ፈሪ አሰጌ ሰኞቻቸውን ማርቆስ ለንጉሱ ሊጋባ እንዳስረከቡ ሊጋባው ግራቀኙን ዋሳ አስጠርተው ወደ ወንበሮች መሯቸው። ከዚያ ፊታውራሪ መሸሻ ባላገሮችን በየበኩላቸው ክሳቸውን አቅርበው ዳኞችን ለመግዛት የጉቦ ጨረታ ገጠሙ። ባላገሮችም ፊታውራሪ መሸሻም ያዙትን ገንዘብ ሲጨርሱ እየተበደሩ ለዳኞች ብቻ ሳይሆን ዳኞችን ያሸንፋሉ ዳኞች ይሰማቸዋል ለሚባሉት ሰዎች ሁሉ ጉቦ እየሰጡ ነገራቸውን ያስረዱ ትግሉ ተጀመረ። ባላገሮች የሚፈልጉት ጥንት ከተሰራባቸው ግብር ምንም ሳይጎድሉ ፊታውራሪ መሸሻ ያልተሰራላቸውን የዓመት በዓል መዋያ ካልከፈላችሁ ብለው ያለ ንጉሥ አዋጅ በሰላማዊ ሕዝብ ላይ ዘምተው እንዲጠብቁ የተሰጣቸውን ሕዝብ እንደ ሽፍታ በመዝረፋቸው ሴቶችንና ሕፃናቱን እያሰሩ በመግረፋቸው ሁለት ሰዎች በማስገደላቸው የነፍስ ዋጋ ከፍለው የዘረፉትን ንብረት መልሰው ክሰው ተቀጥተው ጉልቶቻቸው እንዲፋቁ ነበር። ፊታውራሪ መሸሻ በበኩላቸው ባላገሮች ጠግበው አበጀ በለው በሚባለ ሽፍታ መሪነት አድመው ፋሲካን በሚያክል ትልቅ አውደ አመት ተገዢ ለገዢ እንደሚያደርገው ሁሉ ማርና ቅቤ ሙክትና ፍሪዳ ይቅርና ቁና እህል እንኳ ይዘው ደጃቸውን ሳይረቅጡ በመቅረታቸው ይህን የሚገባቸውን ለማስወጣት ቢወዱ የገቡበትን ቤት አቃጥለው አንድ አሽከራቸውን በመግደላቸው ያለሳቸው ፈቃድ አበጀ በለውን ሌባ አድም አድርገው መሾማቸው በሶስቱ ጉልቶች የሚጣሉ ሰዎች ሁሉ ነገራቸውን በዘመድ ዳኛ እንዲጨርሱ አድርገው ዳኝነትና ውርርዳቸውን በማስቀረታቸው በዚህ ሁሉ ያስቀሩባቸውን ጥቅም በአጠፊታ እንዲከፍሏቸው አሽከራቸው በሞተበት የነፍስ ዋጋ እንዲከፍሏቸው ጌታቸውን በደፈሩበት እንዲክሷቸው አበጀ በለውና የአድማው መሪዎች ሁሉ እንዲታሰሩላቸው ይፈልጉ ነበር። ይህ አይነት ክስ ምንም እንኳን ለጊዜው በፊታውራሪ መሸሻና በጉልቶቻቸው በሚኖሩት ባላገሮች መካከል ቢነሳም ስለ እሱ የሚሰጠው ፍርድ የብዙ ሰዎች ጥቅምና መብት የሚነካ ከመሆኑም ሌላ በጠቅላላው በገዢዎችና በተገዢዎች መካከል ያለውን ግንኙነት የሚነካ መስሎ ስለታየ በየሸንጎው፣ በየድግስ ቤቱ፣ በየመሸታ ቤቱ የሚገናኘው ሰው ሁሉ የሚነጋገርበት የሚከራከርበት ሆነ። ችሎትም የፊታውራሪ መሸሻና የባላገሮች ጉዳይ በቀረበ ቁጥር ለመተቸትና የሚተቹትን ለማየት ወይም ለመስማት ወደ አደባባይ የሚሄደው ሰው እንኳን መቀመጫ መቆሚያ ይጠባው ነበር። መቼም በልማዱ ችሎት የቀረበ ሙግት የሚቆረጠው ወንበሮች የፈረዱትን ወይም ንጉሱ የተቀመጡ እንደሆነ ንጉሱ የሰጡትን ፍርድ ተከትሎ ነው። ነገር ግን ችሎት ከሚያዘወትሩት ነገር መርማሪና ፍርድ አዋቂ መሆናቸውን በማሳየት ደጅ መጥናት የሚፈልጉ ወይም የተበደለ ሰው ትክክለኛ ፍርድ አግኝቶ ሲሄድ ማየቱ ብቻ ደስ የሚላቸው ሰዎች ብዙዎች ስለሆኑና እንዲህ ያሉት ሰዎች ችሎት በቀረበ ጉዳይ ሁሉ በነፃ መተቸት፣ ነገሩን ዘርዝረው አበጥረው አብራርተው ማሳየትም በፍርድ ጊዜ ፍርድ መስጠትም ስለሚችሉ ጉቦ የበላ ዳኛ ራሱን ሳያጋልጥና ትዝብት ሳያደርፍ ፍርድ አጣሞ ጉቦ ለሰጠው ወገን ለመበየን በጣም አስቸጋሪ ነበር። ስለዚህ ይህን ጉዳይ የብዙ ሰው ጥቅምና መብት የሚነካ በመሆኑ አስቸጋሪ ከመሆኑም በላይ አንድ ቀን ጉቦ በበዛበት በኩል የፍርዱ ሚዛን ያዘነበለ ሲመስል፣ በሌላው ቀን ጉቦው በቀለለው በኩል ሲጨመርበት ወይም ተቺዎቹ ሲተቹበት ፍርዱ ወደዚያ ያዘነበለ ሲመስል እሱንም ተከትለው አንድ ቀን ፊታውራሪን ደስ ብሏቸው ባላገሮች ሲያዝኑ፣ በሌላው ቀን ባላገሮችን ደስ ብሏቸው ፊታውራሪ ሲያዝኑ የነገሩ መቆረጫ አጥቶ ሲጎተት ከአንድ ወር በላይ ቆየ። መቼም ጉቦ የበላ ዳኛ ጉቦ ለሰጠው በደለኛ ከሚያደርገው እርዳታ ዋናው እውነቱ ጎልቶ እንዳይታይና የበደለኛው በደል እንዳይታወቅ ማድረግ ነው። እውነቱ ጎልቶ ከታየና የበደለኛው በደል ከታወቀ በኋላ
ምንም ያከለ ጉቦ የበላ ዳኛ ቢሆን ፍርድ አጣሞ ጉቦ ለሰጠው ሰው መፍረድ የብዙ ቀን ጉቦ የሚበላበትን ስራውን በአንድ ቀን ጉቦ እንደመለወጥ ስለሆነ ጤነኛ አእምሮ ያለው ዳኛ ይህን አያደርግም። ስለዚህ የፊታውራሪ መሸሻና የባላገሮች ነገር መቁረጫ አቶ ከቀጠሮ ወደ ቀጠሮ በተጎተተ መጠን ጉቦ የበሉ ዳኞች ያድበስብሰው ሊያልፉት የሚፈልጉትን ጉቦ ያልበሉ ተቺዎች እያብራሩ እያጣሩ እያበጠሩ ሲያሳዩ፣ በዚያውም መጠን የፊታውራሪ መሸሻ በደለኛነትና ግፈኛነት ጎልቶ እየታየ በመሄዱ ከነጋዴም ከዘመድ ወዳጅም እየተበደሩ የሰጡት ጉቦ ይህን በደለኛነታቸውንና ግፈኛነታቸውን መሸፈን አልችል ስላለ፣ ዳኞችም በበሉት መጠን ፊታውራሪን መርዳት አልሆንላቸው ብሎ በመጨረሻ ባላገሮች የጠየቁት የነፍስ ዋጋና ካሳ የተዘረፈው ከብትና ንብረት መመለስ ሁሉ ይቅር እንጂ 200 ብር መቀጫ ከፍለው ሶስቱ ጉልቶቻቸው እንዲፋቁ በፊታውራሪ መሸሻ ተፈረደባቸው። ከዚያን ያክል ትግል በኋላ ፍርዱ የተፈረደ ዕለት ባላገሮች እዚያው ችሎት ላይ እልል ሲሉ፣ ፊታውራሪ መሸሻ በእንቅልፍ ልቡ ተነስቶ እንደቆመ ሰው ፍዝዝ ብዝዝ ብለው ይመለከቷቸው ነበር። ለባላገሮች መፈረዱ በሳቸው መፈረዱ እውነት አልመስላቸው አለ። ለዳኞች ብቻ ሳይሆን ለዳኞች ዘመድ ወዳጆች ጭምር እየተበደሩ ያን ያክል ገንዘብ ሰጥተው፣ ለዳኞች ቤት ብቻ ሳይሆን ዳኞችን ያሸንፋሉ በተባሉት ዘመድ ወዳጆቻቸው ቤት ጭምር እንደ ሰዓታት ቋሚ ሳይነጋ እየሄዱ ያን ያክል ደጅ ጠንተው፣ ዳኞችም የዳኞች ዘመድ ወዳጆችም እግዚአብሔር ይርዳ እንጂ አይዞ ግድ የለዎትም እያሉ ያን ያክል የማይታበል ቃላቸውን ሰጥቷቸው፣ አሁን እንዴት ይፈረድባቸዋል? እውነት የማይመስል ነው። ብቻ እውነት ነው። ዋሴ ትሮፊታራሪ ለ200 ብር መቀጫ ሶስቱ ጉልቶቹ ሁለተኛ ላይ ደርሱ እዚህ በተፈለጉ ጊዜ ሊቀርቡ ዋሴ ትሩ አለ የወንበሮች አጋባሪ። አሉ ፊታውራሪ ከእንቅልፉ እንደባነነ ደንገጥ ብለው። ዋሴ ትሩ አለ ደገመና አጋፋሪው። ዋስ የለኝም፣ ዋስ አልጠራም አሉ ፊታውራሪ። ያ ቅዠት መስሏቸው የነበረው ነገር እውነት መሆኑ ሲረጋገጥ እንደ መቆጣት አሉና፣ ዋስ ቢጠሩ ይሻላል ጌታዬ፣ እንዳይታሰሩ። እታሰራለሁ? ምን አለ፣ እንዲህ ያለውን ፍርድ ከመቀበል መታሰር ይሻላል። እታሰራለሁ። የደረሰብን ሳያንስ ደግሞ ታስረው ይብላሉ፣ ምን ያደርጋል ጌታዬ። ባኮሽ ብለው ዋስ ይጥሩ አሉ ባላምባራስ ምትኩ ቀስ ብለው ወደ ፊታውራሪ ቀረብ አሉና፣ ከዚያ አዛዥ ደስታና ቀኝ አዝማች አካሉም ሌሎች ዘመዶቻቸውም ሲያባብሏቸው ቆይተው ትንሽ መለስ ሲሉ፣ ቀኝ አዝማች አየለ ኃይሉ ተዋሰኝ አሉ። አልችልም። ፊታውራሪ ያበራ ፀሐይ ተዋሰኝ። አልችልም። ግራዝማች ግሩም ተሰራ ተዋሰኝ። አልችልም። ይኸው ዋሳጣሁ። ባደኩበት ባረጀሁበት አደባባይ ዋሳጣሁ። ራሴ ዋስ እንግዲህ ሰሩኝ ሲሉ ፊታውራሪ፣ እኔ ዋሳለሁ አሉ ፊታውራሪ። ታፈረ ድንበሩ። ይድገሙ አለ አጋፋሪው። እኔ አልበቃ ብዬ ነው ሌላ ዋስ ማስፈለጉ። ለመቀጫውም ሆነ ሲፈለጉ ለማቅረቡ ለሁሉም እኔ ዋሳለሁ አሉ ፊታውራሪ ታፈረ። ወደ ወንበሮች ዘወር ብለው፣ እኛም ቸገረን። ፊታውራሪ ታፈረ ለሁሉም እኔ እበቃለሁ ካሉ ግድ የለም ቅጠራቸው አጋፋሪ አሉ ከወንበሮች አንዱ። ከዚያ ግራ ቀኙን የሚያውቃቸው ሕዝብ ከቦ የተፈረደላቸውን እንኳን ደስ አላችሁ እያለ የተፈረደባቸውን እያጽናና ሁሉም ከችሎት ተመለሱ። ፊታውራሪ ፍዝዝ ብለው አጥርተው ማሰብም መናገርም አይችሉም ነበር። በኋላ ብቻ ውለው አድረው ብስጭታቸው እየበረደ በሄደ መጠን
በጦር ሜዳም ሆነ በችሎት በባላገር እጅ ድል ለመመታታቸው አላፊው ዘመኑ እንጂ በሳቸው ድካም ወይም ጥፋት አለመሆኑን አረጋግጠው ስላመኑ በሙሉ ተጽናንተው ላገኙት ሁሉ ዘመኑን እየወቀሱ እያማረሩ ይናገሩ ጀመር። ምን እናደርግ? እግዚአብሔር እድሜያችንን አስረዝሞ እንዲህ ያለ አባያት ላይ ዘመን እንድንኖር ሲፈርድብን ጊዜ እንደ ሌባ ተሸሽጎ አታሉ አባብሎ የያዘ ሰው ማረኩ ብሎ የሚፈክርበት ዘመን ሊረዳ በ44 ታቦት ሙሉ የሰው ገንዘብ የወላ ዳኛ ምንም እንዳልቀመሰ አይኑን አፍጦ የሚፈርድበት ዘመን እንዲህ ያለ ዘመን ሲያመጣብን ጊዜ ምን እናደርግ? ለእኛ ጊዜ ድል መጣ ብሎ የሚፈክር ጀግና ልቦ የደፈረ ክንዱ የጠነከረ ጠላቱን ፊት ለፊት ተሰልፎ ተዋግቶ አሸንፎ የማረከ ነበር። እኛ ጊዜ እንኳንስ የሰው ገንዘብ በልቶ እንዲያውም ቢሆን ዳኛ አንድ ጊዜ ቃሉን ከሰጠ የሰጠውን ቃል አያጥፍም ነበር። ዛሬ ግን ዘመኑ የአታላይ የቃል አባይ ዘመን ሆኖ አታላዮች ማታለላቸውን እንደ ጀግንነት ቆጥረውት ይፈክሩበታል። ቃል አባዮች በቃል አባይነታቸው ተሹመው ይኮሩበታል። ነገር ግን እኔ መሸሻ እንዲያለውን ድል መሆንና መረታት ድል ሆንኩ ተረታሁ ብዬ ጭራሽ ካሳቢ አላገባው ይላሉ። እውነት ነው ይሏቸዋል ዘመዶቻቸው። እሳቸው በሚሉት አምነው ሳይሆን ሆድ እንዳይብሳቸውና ደግሞ እንዳይበሳቸው በማሰብ ከዚያ ፊታውራሪ በችሎት ላይ የተቹትን ሰዎች የሚያውቋቸውን በስማቸው የማያውቋቸውን በምልክት ያነሱና የተቹባቸውን መንቀፍና ተራ ስድብ መስደብ የተቹላቸውን ማመስገን ይጀምራሉ። እንዲያው እኮ አሉ አንድ ቀን፣ እንዲያው እኮ የጨዋ ልጅ ምንም ቢሆን ጨዋነቱን አይረሳም። እስቲ አሁን ያ ፊታውራሪ ታፈረ ድንበሩ አንድ ጠቦት አልሰጠ ነው? አንድ ቀን ደጁ አልደረስ በሩቀ ካልሆነ በቅርብ እንኳን አንተዋወቅ። ያን ያክል ታጥቆለኛ የተከላከለና በኋላም ሳንጠይቀው የተዋሰን ያው የጨዋ ልጅነቱ አስገድዶት አይደለም። የጨዋ ልጅ በመሆኑ ለምን የጨዋ ልጅ መብት ይጓደላል? ለምን እውነት ይጠፋል ብሎ ነው። ዳሩ ምን ይሆናል? በብዙ ቀጣፊ መሃል አንድ እውነተኛ ቢገኝ ቀጣፊ ይባላል የሚሉት ተረት ነው። ለምን እውነት ተናገረ ብሎ ሁሉም ሀያ ያለው። ፊታውራሪ ታፈረ በጣም ጥሩ ሰው መሆኑ የታወቀ ነው። ብቻ እሱም ቢሆን ያን ያክል ለኛ ታጥቆ የቆመበት ምክንያት አለው አሉ አዛዥ ደስታ። ምን ምክንያት? እውነት ከመፈለግ በቀር ሌላ ምን ምክንያት አለው? እንዲያው እናንተ የሰው ዋጋ ማሳነስ ትወዳላችሁ። ሰው ክፉ ሲሰራ እንዳይወቀስ፣ መልካም ሲሰራ እንዳይመሰገን ለሁሉም ምክንያት ትፈልጉለታላችሁ። እንዲያው በእውነት ክፉ አመል ነው አዛዥ? የለም እንደሱ አይደለም ፊታውራሪ። ለእውነት ብሎ አልሰራም ብዬ ወይም ዋጋውን ለመቀነስ ብዬ አይደለም። ነገር ግን ፊታውራሪ ታፈረ ምንም እንኳ ለእውነት ብሎ በመስራቱ የሚመሰገን ቢሆን ደጅ ጥናት ስላለው ከውለታ እንዲቆጠርለት ጭምር ነው ማለቴ ነው። ከፍ ያለ ውለታ ስለዋለልን የሚፈልገውን ከፍ ያለ ዋጋ ማግኘት ይገባዋል ለማለት ነው እንጂ ዋጋውን ለማስነስ አይደለም። ማንን ነው ደጅ የሚጠና? ምን ከፍ ያለ ዋጋ ነው የሚፈልገው? አሉ ፊታውራሪ አዛዥ ደስታ የተናገሩት ስላልገባቸው። አዛዥ ደስታ አንድ ጊዜ ባላምባራስ ምትኩን አንድ ጊዜ ቀኝ አዝማች አካሉን አዩና እስቲ እርዱኝ ባካችሁ አሉ። ፊታውራሪ ታፈረ የሰብለን እጅ እንዲሰጡኝ ባካችሁ ለምኑልኝ እያለ አዛዥንና ቀኝ አዝማች አካሉን እኔንም ማርቆስ ከመጣን ጀምሮ አላስወጣ አላስገባ ብሎ ሲያስቸግረን ነው የሰነበተ። እኛም ይህ ነገር ሳያልቅ አንነግራቸውም ብለን አቆይተነው ነበር። ትናንት ድንኳናችን ድረስ መጥቶ ወደ አገሬ ሊሄድ ነውና ቁርጡ ንገሩኝ ብሎ ውጥር አድርጎ ስለያዘን ዛሬ እንነግራቸዋለን ብለን መለስ ነው። ይህንን ነው አዛዥ ደጅ ጥናት አለበት የሚሉት። ሰውየው መቼም እንዳዩት ማለፊያ ሰው ነው፣ በዚያ ላይ ጥሩ ነገር አዋቂ አደባባይ ሰው ነው ሲሉ ባላምባራስ ምትኩ ጌትነቱስ ያለው ላምና በሬ ፈረስና በቅሎ ቁጥሩ ይህን ያክል ነው ይባላል አሉ አዛዥ ደስታ። ወዲያው የጌታ ልጅ ነው ንጉሱ ለስሙ ነገሱ እንጂ
ጎጃምን በግዚያቸው እንደ ሰማ አቅልጣው እንደ ብረት ቀጥቅጣው የገዙት አባቱ አዛጅ ድንበሩ አልነበሩ አሉ ቀኛዝማች አካሉ ዘመዶቻቸው እንዲህ እየተቀባበሉ ፊታውራሪ ታፈረ ድንበሩን ሲያሞግሱ ፊታውራሪ መሸሻ ዝም ብለው አይናቸውን ፍጥጥ አድርገው መጀመሪያ ይድንጋጤ ከዚያ የደስታ ከዚያ የቅርታ ምልክት ተከታትሎ በሽማግሌ ፊታቸው ላይ ሲያልፍ ይታይ ነበር ፊታውራሪ መሸሻ ፊታውራሪ ታፈረን በችሎት ላይ ሲተቹ አንደበታቸው የረታ በመሆናቸው የጨዋ ልጅ እንዲከበር ባላገር ተገዥነቱን አውቆ እንዲኖር የሚፈልጉ በመሆናቸው ጥንት ከስር ከመሰረቱ መብት ለገዢ ግዴታ ለተገዢ የተሰሩ መሆናቸውን ለይተው የሚያውቁ አስተዋይ በመሆናቸው ከመውደድና ከማድነቅ በቀር ልጃቸውን ሰብለን ለማግባት ይፈልጉ ይሆናል ብለው ትንሽ ጥርጥር እንኳን ባሳባቸው ውስጥ ስላልነበረ ባላምባራስ ምትኩ መላእክቱን ሲነግሯቸው ለጊዜው ደነገጡ። ወዲያው መሰረተ ጌታ ከመሆናቸውም ሌላ በአደባባይ አሉ ከሚባሉት ባላዱኛዎች መካከል አንዱ መሆናቸው ትዝ ሲላቸው ልባቸው በደስታ ሞቆ ጸዳሉ በፊታቸው ወገግ ሲል ታየ። ከዚያ የሰብለን እጅ እየለመኑ እንደገና ወደ ኋላ ያፈገፈጉትን ብዙ የታላላቅ ሰዎች ልጆች ሲያስቡ የእሳቸውም መጨረሻ ያው እንዳይሆን ፍርሃት ተሰማቸውና ቅር አላቸው። ግሩም ነው ሰብለና ማግባት ይፈልጋል ብዬ እንዲያው አስቤው አላውቅም። መቼም አባቱ ማለፊያ ዘመን አይነበሩ አውቃቸዋለሁ። ስለዚህ ጋብቻ የሚሆን ከሆነ ቢሹት የማይገኝ ነው ብቻ አሉ ፊታውራሪ ብዙ ዝም ብለው ከቆዩ በኋላ ፊታቸውን ቅርታ እንዳጠለለው አንገታቸውን ከደፉበት ወደ ዘመዶቻቸው ቀና አደረጉና ብቻ ምን አሉ አዛይ ደስታ ፊታውራሪ ብቻ ብለው ሊናገሩ ያሰቡትን ሳይጨርሱ የቦዛ አይናቸውን ሳያረግቡ ፊት ለፊት ተክለው ዝም ስላሉ ብቻ እንደ ከዛሬ ቀደም ሁሉ ምቀኛ የተንኮለኛ አገርጋሪ ገብቶበት ከንቱ ሆኖ እንዳይቀር እንጂ ጋብቻውስ ቢሹት የማይገኝ ነበር ማለቴ ነው። እሱ መቼም የእግዚአብሔር ፈንታ ነው። ነገር ግን ሰውየው ወደ ኋላ የሚል አይመስለኝም። ትናንት እንኳ ወደ አገሬ ከመመለሴ በፊት የፊታውራሪ መሽታ ያስታወቃችሁኝ እንደሆነ 200 ብር ጥሎሽ አሁኑኑ ጥዬ ልሄድ ቢለን እሱም ቢፈቅድና ተዋሳት ሰማና ዘመድ በሙሉ መክሮበት ሳይስማማ ጥሎሽ መጣል አይሆንም አለው። ስለዚህ በጣም ቸኩሏል። ወደ ኋላ የሚያፈገፍግ አይመስልም አሉ አዛዥ። መልካም ብላችሁታል። ብቻ መቆየቱ ደግሞ ማፋረስ ለሚፈልግ ምቀኛ መንገድ እንዳይሰጥ እንጂ መልካም ነው። ወዲያውም ልጃችን ባላታ የተቸገርንና ምሽት ፈላጊ ወዲህ የምንል እንዳንመስል ምክረን እናስታውቃለን ማለቱ መልካም ነው አሉ ፊታውራሪ። ስለ ሰብለ መታጨት ፊታውራሪና ዘመዶቻቸው ደስ ብሏቸው ሲነጋገሩ የፊታውራሪ የጭንገረድ ወይዘሮ የሰራሽም ሲቸገሩበት ለሰነበቱት አንድ ነገር መንገድ ያገኙ መስሏቸው በበኩላቸው ደስ ብሏቸው ዝም ብለው ያዳምጡ ነበር። ወይዘሮ የሰራሽም ሰብለን ምንም ያደረገቻቸው ወይም የተናገረቻቸው ክፉ ነገር ባይኖር የጎባን ልጅ በመሆኗ ብቻ እናቷን በሚያዩበት አይን እያዩዋት አይወዷትም። ነገር ግን አባቷ በጣም ስለሚወዷትና የሚጠላትን ሁሉ እንደሚጠሉ ስለሚያውቁ ፊታውራሪ እንዳይጠሏቸው የሚወዷት መስለው ለመታየት ይጣጣራሉ። ሰብለ ከበዛብህ አረገዘች እየተባለ የሚወራውን ወሬ ከዲማ የመጣ ነጋዴ አረጋግጦ ስለነገራቸው እሷን ከእናቷ ጋር አንድ ላይ የሚመቱበት ጥሩ መሳሪያ በማግኘታቸው መሰንበቻውም ልባቸው ደስታውን አልችለው ብሎ የሚያደርጉት ቅጡ ጠፍቷቸው ሰምተው ነበር። ብቻ የአሰራሩ ዘዴ ካልታወቀ ጥሩ መሳሪያ ከሚሰጠው ጥቅም የሚያስከትለው ጉዳት ሊበልጥ ይችላል። ስለዚህ
የማይወዱትን እንደማያዳግም አድርጎ ለማጥፋት ጥሩ መሳሪያ ማግኘት ብቻ ሳይሆን ደና አጋጣሚና ጥሩ ያሰራር ዘዴ ጭምር ማግኘት ስለሚያስፈልግ እንዲህ ያለ አጋጣሚ እስኪገኝ ይጠብቁ ነበር። ያነለት ተገኘ። እንግዲህ የውስጥ ደስታን ባዘንና በንባ መሸፈን ጥልቅ ጥላቻን ጥልቅ ፍቅር አስመስሎ ማሳየት ለመበቀል የሚደረገውን ትጥቅ ለመቆርቆርና ክብር ለመጠበቅ የሚደረግ ትጥቅ አስመስሎ ማሳየት ማወቅ ብቻ ነው የሚያስፈልገው። ይህን ማድረግ ምንም አያስቸግርም። መጀመሪያ እንባቸው ሲጠሩት ቶሎ አቤት ብሎ የሚደርስ ታዛዥ ስለሆነ ያለቅሳሉ። ከዚያ ፊታውራሪ ምን ነው ምን ሆንሽ ሲሏቸው ምንም አልሆንኩ እያሉ ዝም ብለው ልቅሷቸውን ይቀጥላሉ። ከዚያ በኋላ ፊታውራሪ እንደ ልማዳቸው ፊታቸውን እየደባበሱ ሲያባብሏቸው ንግግራቸውን ሳግ እያቋረጠው አፍንጫቸውን እየተናፈጡ እንባቸውን ከዓይኖቻቸው እየተራረጉ በሳቸውና በፊታውራሪ የደረሰውን መከራ ቀስ ብለው መንገር ይጀምራሉ። ይህ ነው ወይዘሮ ይስራሽ ይህን ባሳባቸው አደራጅተው በተራ አስቀምጠው የሚያስለቅስ ነገር ይፈልጉ ጀመር። ብቻ የሚያስገርመው ሁልጊዜ ሲያስቡት የሚያስለቅሳቸው ነገር ሁሉ ያን ዕለት ስሜታቸውን አልነካው አለ። እንባቸው እንኳንስ ትዕዛዛቸውን፣ ልመናቸውን፣ ማባበላቸውን፣ ማቆላመጣቸውን እምቢ አለ። እንባ የሚፈልቀው ከለስላሳ ልብ ነው። በቂምና በበቀል ከጠጠረ ከጠነከረ ልብ አይደለም። የወይዘሮ ይስራሽ ልብ ያን ዕለት የበቀል እቅዳቸውን ሲያቅድ ጥርሳቸውን ነክሰው የጠላቶቻቸውን ጥፋት በዓይነ ሕሊናቸው ሲያዩ ልባቸው ጠጥሮ አልነካ አለ። እንባ አልፈልቅ አለ። ስለዚህ የሚያደርጉት ጠፍቷቸው ይሸበሩ ጀመር። ያቀዱት እቅድ እንኳን ተራው ጠፋቸው። ምን ምን ሆነሽ ሰሩ አሉ ፊታውራሪ የጭንገረዳቸውን ሁኔታ አይተው። ምን ሆንኩ? ደህና ነኝ። ልጃችን እንዲህ ያለ ጌታ የጌታ ልጅ የሆነ ባል ማግኘቷ ስንመኘው የኖርነውን አይነት ባል ማግኘቷ ደስ የሚያሰኝ አይደለም። በጣም እንጂ አሉ ወይዘሮ ይስራሽ እንዲሁ አፋቸው እንዳመጣው። ሁኔታቸው ሁሉ ሲሰርቅ እንደተያዘ ሌባ የሚሉትን አጥተው ሲቸገሩ የሚያሳይ ነበር። ምነው ደስ አላለሽም? ያንቺም እኮ ልጅሽ ናት። እንዴት ደስ አይለኝ? አሉ ወይዘሮ ይስራሽ ትንሽ ልብ እንደ መግዛት አሉና። ባትወልጃትም ያሳደግሻት ልጅሽ ናት፣ ደስ ይበልሽ። እየተሳልኩ እንባዬን እያፈሰስኩ ፈጥኖ ደራሹን የዲማ ጊዮርጊስን ስለምን ሳማጥን የኖርሁበት ነገር እውነት የሚፈጸምልኝ ከሆነማ ከዚህ የበለጠ ምን ደስ የሚያሰኘኝ ነገር ይኖራል? ነገር ግን አሉ የፊታውራሪ የጭንገረድ በመጨረሻ እንባቸው መጣላቸውና። ነገር ግን ምን አሉ ፊታውራሪ ትንሽ እንደ መፍራት ብለው። የለም፣ ከቤት የሚመጣው ወሬ ደስ ስለማያሰኝ ይመከርበት ተብሎ ውሉ ሳይታሰር መቆየቱ መልካም ሆነ ማለቴ ነው። ከቤት ምን ተሰማ? ጥሬ ብሎ ሆነች? ምን ደረሰባት? እሳቸውማ ምን ይሆናሉ? ታዲያ ልጄ ናት? ምን ሆነች? አሉ ፊታውራሪ ሁለመናቸው እየተንቀጠቀጠ። ሁለቱም ደህና ናቸው ጌታዬ። ነገር ግን አንዳንዴ ሰው ስም ለማጥፋት ታጥቀው የተነሱ ተንኮለኞች የፈጠሩት ወሬ በዲማና በአካባቢው ሁሉ ተስፋፍቶ ስለተወራ ምንም እንኳ ወሬው አሰት መሆኑ የማይጠረጠር ቢሆን እንደ ጌታዬ ያለ ስመ መልካምና በሙሉ ጎጃም የታወቀ ሰው ቃሉን ከመስጠቱና እንዲህ ያለው ውል ከማሰሩ በፊት የሚወራውን ወሬ ማጣራቱ ለክብርም ለስምም መልካም ነው ብዬ ነው አሉ ወይዘሮ ይስራሽ የፊታውራሪ ሁኔታ ያሰናዱትን ዘዴ ሁሉ አስረስቷቸው። እሜቴ ቤቱን ጥለው የትም እየዋሉ ሰብለ ከአስተማሪዋ ጋር ያለ ጠባቂ ብቻቸውን ስለሚውሉ ደፍሯት ነፍሰ ጡር ሆናለች ነው። ብቻ እኔ አላመንኩም፣ ጭራሽ ውሸት ነው። አይ ወይዘሮ ይስራሽ የፊታውራሪ ፊት ከቀይነት ወደ ብጫነት ከዚያ ወደ ጥቁርነት እየተከታተለ ተለዋውጦ
ሰውነታቸው በሙሉ በቁጣ ሲንቀጠቀጥ አይተው እየፈሩ እንዴት ምንድን ነው የምትይው? ደህና አይደለሽም? ዝም በይ አንቺ። የኔ ልጅ ሰብለ ተደፈረች፣ አረገዘች። ምንድን ነው የምትይው? አሉ ፊታውራሪ መንታ ቀንዳቸው በራሳቸው ተከትሮ ደም የጎረሱ አይኖቻቸው ካፎታቸው ጨርሰው ወጥተው ፊታቸው ላይ ተቀምጠው ሳስቡት ተነስተው ወይዘሮ የሰራሽን ለማነቅ እንደፈለጉ ሁሉ የሁለት እጅ ጣቶቻቸውን አንጨፍረረው ወደ አንገታቸው እየሄዱ ለስሙ ለክብሮ ማጣራቱ ይሻላል ብዬ ነው እንጂ እውነት ነው ብዬ እኮ አይደለም። አሰት መሆኑ እኮ የማይጠረጠር ነው አሉ ወይዘሮ የሰራሽ ከአሁን አሁን ሊያንቁኝ ነው ብለው ደንግጠው እየተርበደበዱ። ወይኔ መሸሻ፣ ሳልሞት አፈር ሳልሆን የኔ ልጅ እልፍኝ ውስጥ ተደፈረች፣ አረገዘች። አለሁ ሲመስለኝ ለካስ የለሁም ሞጭ አለሁ። አያት ቅድመ አያቶቼ በደማቸው ያስጎለቷቸው ጉልቶች እኔ ልጃቸው እንደሌለሁ እንደሞትኩ ተፋቁ። ልጄ አባት እንደሌላት አባቷ እንደሞተ ተደፈረች። አዎ ባልኖር ነው ብሞት ነው እያሉ ፊታውራሪ በሰፊ ድንኳናቸው ውስጥ እጃቸውን ወደ ኋላ በጀርባቸው ላይ አስተሳስረው ከወዲህ ወዲያ ከወዲያ ወዲህ ሲንጎራደዱ ቆይተው ሲደክማቸው እድል ዳራቸው ላይ ሄደው አንገታቸውን ደፍተው ተቀምጠው ያስቡ ጀመር። እንዲህ አንገታቸውን ደፍተው እንደተቀመጡ አካላዊ አይኖቻቸውን ከድነው አይነ ህሊናቸውን ከፍተው ይህን የመሰለ መከራ በመከራ ላይ ደራርቦ የላከባቸውን እግዚአብሔርን ለማውቀስ ሄዱ። ከዚያ እግዚአብሔር በመንበረ ጸባዖቱ በግርማ መለኮቱ ተቀምጦ ቅዱሳን መላእክቱ ጻድቃን ሰማዕታቱ ግራ ቀኝ ተሰልፈው እሳቸው እፊቱ ቆመው የበደላቸውን በደል የሰራባቸውን ግፍ በድፍረት ሲነግሩት ሲወቅሱት እሱም ያለ አግባብ መበደላቸውን ተረድቶ እንደ መጸጸት ሲል ታያቸው። ምነው ጌታዬ፣ ጾምህን ጾሜ ባላትን አክብሬ ምጽዋት መጽውቼ ከሕግህ ከትእዛዝህ ሳልወጣ የምኖረውን አማኝ አሽከርህን እንዴት አድርገኛለህ? እንዴት በብዙ ክፉ ሰዎች ያልደረሰ ግፍ ያልደረሰ መከራ በእኔ በአማኝ አሽከርህ ታመጣብኛለህ? እንኳን ያልበደሉህን ብበድልህስ አክብረህ ደስ አሰኝተህ ያኖርኸኝን አሽከርህን ወደ አንተ መምጫዬ ሲደርስ መሞቻዬ ሲደርስ ክብሬን ገፈህ እፍረትና ውርደት አጎናጥፈህ ትጠራኛለህ። ድሆች ለማኞች እንኳን ተዋርደው ራቁታቸውን ሆኖ ሲቸገሩ ሲለምኑ ኖረው በሚሞቱበት ጊዜ የማያውቁትን ክብር አግኝተው ያልነበራቸውን ንጹሕ ሸማ ለብሰው ነው ወደ መቃብራቸው የሚሄዱ ወደ አንተ የሚመጡ። እኔ ምን አልሁ? ምን በደልሁህና አስከሬኔ በነውርና በውርደት የጎደፈ ልብስ ለብሶ ወደ መቃብር እንዴት ትፈርድብኛለህ? እስቲ ያጠፋሁትን ንገረኝ። ሳላውቅ የበደልኩ በደል ቢኖር እንኳ ቶሎ እንዳማረብኝ እንደተገበርኩ አጠራኝም ሲሉት፣ እግዚአብሔርም ሁኔታቸው አሳዝኖት ሲጸጸት ሲራራ ወዲያው የተወራው ወሬ አስት እንዲሆን ሲያዝ የታያቸው መሰላቸውና እሱ ካለ ምን ይቸግረዋል አሉ ራሳቸውን ከደፉበት ቀና አድርገው በረዥሙ ተንፍሰው። ከዚያም ራሳቸውን አንጋጠው አይናቸውን በድንኳኑ ጣራ ላይ ተክለው ብዙ ሲያስቡ ቆዩና መሰረትን ፈረሴን አስጭንልኝ በይው፣ ባለ ፈረስና መሮጥ የሚችል እግረኛ ብቻ ይከተለኝ፣ አሁን ወደ ዲማ መነሳቴ ነው። አንቺ ጓዙንና የቀረውን ሰው ይዘሽ ነገ ተነሽ አሉ። አሁን ተነስተው የት ሊደርሱ ጌታዬ? ያልሆሽን አድርጌ ብቻ አሉ ፊታውራሪ በቁጣ። ፊታውራሪ በድንገት መነሳታቸውን ሲሰሙ ቀኝ አዝማች አካሉና ባላምበራስ ምትኩ በፈረስ ጋልበው ተከትለው የጨሞጋ ወንዝ ሞልቶ መሻገሪያ አጥተው ሲቸገሩ ደረሱባቸው። አዛዥ ደስታና ሌሎች መኳንንት አድረው በመነጋው ከጓዙ ጋር ተነሱ። የጨሞጋው ውሃ ሙላት ዳርና ዳር የገጠመውን ሁሉ ዛፉም ሳይቀር እያግበሰበሰ ዘቅዝቆ ከመጓዙ በላይ ውሃው የወንዙን ግንጂ አልፎ ተርፎ ግራ ቀኝ ሜዳውን አልብሶት ሲታይ ባህር እንጂ ወንዝ አይመስልም ነበር።
ፊታውራሪ ወይ ትንሽ ሀገር ብለው አስቸገሩ። ቀኛዝማች አካሉና ባላምበራስ ምትኩ ግን ሙላቱ ደጋ ከዘነመ ዝናብ የመጣ ጎርፍ ስለሆነ ማለፉ አይቀርምና እስኪ ጎድል እንድቆይ ብለው ፊታውራሪን ለምነው ትንሽ እንደቆዩ እናትም ጎርፉ ሲያልፍ ጨሞጋ ጎደለ። ቢሆንም ሙላቱ እዚያ የነበረውን የእንጨት ድልድይ ሰብሮ ስለወሰደው ሰዎችም ሆኑ ፈረሶች ዋኝተው መሻገር ግድ ሆነባቸው። ጨሞጋን ተሻግረው ፈረሶች ለመጋለብ እግረኞች ለመሮጥ ቢሞክሩ ያ በዝናም የቀለጠ ወልካ መሬት የሯጮቹን እግር እያዳጠ የፈረሶችን ኮቴ እያሰመጠ እንደ ልብ አላሴዳቸው አለ። እንዲህ እየታገሉ እየወደቁ እየተነሱ ቀኑንም ሌሊቱንም ሄደው ዲማ በሁለተኛው ሌሊት ሰው ሁሉ ከተኛ በኋላ ደረሱ።